የቢዝነስ ዘገባ የሚቀርብበት ሰዓት ላይ ደርሰናል። ከዘገባው ጋር አባይነት ጥላሁን ነኝ። የአርሶ አደሩን የምርት ብክነት የሚቀርፉ ምርታማነትን ለማሳደግ የሚረዱ ፋብሪካዎች በሐዋሳ የኢንዱስትሪ ዞን ውስጥ ተቋቁመዋል። ፋብሪካዎቹ በልዩ ልዩ ዘርፎች የተሰማሩ ሲሆኑ በ83 ሄክታር መሬት ላይም ያረፉ ናቸው። ብርሃን ያየው ተጨማሪ አለው። በደቡብ ክልል በሽዎች ለሚቆጠሩ ዜጎች የስራ ዕድል የፈጠሩ ከ6000 በላይ ፕሮጀክቶች ይገኛሉ። እነዚህ ፕሮጀክቶች ደግሞ አርሶ አደሩና ኢንዱስትሪው እንዲተሳሰሩ የሚያግዙ ፕሮጀክቶችም ይገኙበታል። ያለታላንድ ኮፊ ኃላፊነቱ የተወሰነ የግል ኩባንያም የአርሶ አደሩ ምርት ለማጓጓዝ የሚያገለግል ከረጢትና ለመስኖ አገልግሎት የሚውል የፕላስቲክ ቱቦ ያመርታል። በሐዋሳ ከተማ ውስጥ በ83.5 ሄክታር መሬት ላይ በተቋቋሙ የኢንዱስትሪ ዞን ውስጥ የሚገኛል ኩባንያው። ከ350 በላይ ለሆኑ ዜጎችም የስራ ዕድል ፈጥሯል። በሁለቱ ፋብሪካዎች ላይም ከ30 ሚሊዮን ብር በላይ ካፒታል ወጥቷል ነው ያሉት ስራ አስኪያጁ አቶ ጸጋ አየለም። ለዚህ ምክንያቱ የገበያ ጥናታችን ነው ይላሉ። የፕላስቲክ ፋብሪካውን መታየው እንዳያችሁት አዲስ ምርት ነው፣ አዲስ ፋብሪካ ነው። በክልላችን እጅግ በጣም ተፈላጊ የሆኑትን የገበያ ጥናቶችን በአብዛኛው አካካሄድን በኋላ በብረሱ በጣም ተፈላጊ የሆኑ ምርቶችን የግድ ማምረት ስላለብን ምርጫችን አድርገን ነው የገባ ነው። በስፋት የሚፈልግ ነው ምርቱም። በቀን እስከ 40 ሺህ ያክል ከረጢቶችን በማምረት ወደ ሁሉም የክልሉ ከተሞች በማሰራጨት ላይ ናቸው። የፋብሪካው ምርት ክፍል ኃላፊ አቶ አበበ ንጋቱ እንደሚሉት በዘርፉ የሰለጠኑ ተማሪዎች መቅጠራቸው ለስራ ውጤታማነት አስተዋጽኦአቸው የጎላ ነው። አዎ፣ አብዛኛዎቹ የቴክስታይል ኢንጂነሮች ናቸው ፋብሪካ ውስጥ ያሉት። ከቴክስታይል ምክንያቱም ሪሌቲቭ ነው ከሙያው ከቴክስታይል ጋር አንድ አይነት ስለሆነ አብዛኛው ቴክስታይል ኢንጂነሮች ናቸው ያሉት። ለዚህም ጥሩ የሆነ አስተዋጽኦ ነው ያለው። አካባቢን ላለመበከልና ትርፋማ ለመሆን የሚጣል ተረፈ ምርት የለም ይላሉ አቶ አበበ። ኦኬ፣ አሁን የተረፈ ምርቱም የሆነው ሪፕሮሰስ እንደገና ሪሳይክል ተደርጎ ወደ ማዳበሪያ ነው ወደ ክር ነው የሚቀየረው። ከዛ ውጪ ልክ ያ ዌስት ሁለተኛውን ዌስት ምንድነው የምናደርገው ፒፒ ሮፕ የሚባል አለ። የፒፒ ገመድ ማለት ነው። ገመድ ያንን ዌስቴጅ ገመድ ነው የምንሰራበት መልሰን። ትልቁ ፕሮፊታችን እሱ ላይ ነው። ዌስት የሚባል ነገር የለንም። ዌስታችንን ሪሳይክል እናረጋለን፣ ሌላውን ደግሞ ወደ ገመድ እንጠቀማለን ማለት ነው። በደቡብ ክልል የሚገኙ ከ6000 በላይ ፕሮጀክቶች የፈጠሩት የስራ ዕድል ቀጣይ እንዲሆን የክልሉ መስተዳድር አንዳንድ የፖሊሲ ማሻሻያዎችና የመሰረተ ልማት ስራዎችን እየሰራ እንደሚገኝ ለማወቅ ተችሏል። ከውጪ ወዳገኘነው የቢዝነስ መረጃ ስናልፍ ደግሞ የአሜሪካ የፍትህ ቢሮ የሀገሪቱ ሁለት ታላላቅ አየር መንገዶችን ለመዋሃድ ያደረጉትን ስምምነት ተፈጻሚ እንዳይሆን አገደ። ቢሮው ስምምነቱ በአየር መንገዶች መካከል ያለውን ፉክክር በመቀነስ በደንበኞች ላይ ጫና ይፈጥራል በሚል ነው ስምምነቱን ውድቅ ያደረገው። ለቢቢሲ እና ዩሮኒውስ ዘገባ ዳንኤል ብዙአየሁ። ባሳለፍነው የካቲት ወር ነበር የአሜሪካ ሁለቱ ታላላቅ አየር መንገዶች ማለትም አሜሪካን ኤርላይንስ እና ዩኤስ ኤርዌይስ ለመዋሃድ የተስማሙት። በስምምነታቸው መሰረት ውህደቱ ተፈጻሚ ቢሆን አዲስ የሚፈጠረው አየር መንገድ ከ8 ቢሊዮን ዩሮ በላይ ካፒታል ያለው የዓለማችን ቁጥር 1 አየር መንገድ በመሆን ከዋሽንግተን የሚነሱትን በረራዎች 69 በመቶ ይሸፍን ነበር ነው የተባለው። የአሜሪካ ኤርላይንስ መቀመጫ የሆነው ቴክሳስ፣ የዩኤስ ኤርዌይስ ዋና ቢሮ የሚገኝባት አሪዞና እና ሌሎች አራት የሀገሪቱ ግዛቶች ውህደቱ የሚፈጥረው አየር መንገድ ስላሰጋቸው ለአሜሪካ የፍትህ ቢሮ ውህደቱ ተፈጻሚ እንዳይሆን ጥያቄ አቅርበዋል። የፍትህ ቢሮውም አየር መንገዶቹ ቢዋሃዱ የእርስ በርስ ፉክክራቸው ስለሚጠፋ አዲስ የሚፈጠረው አየር መንገድ ዋጋ በመጨመር በደንበኞች ላይ ጉዳት ያደርሳል በሚል ውህደቱ ተፈጻሚ እንዳይሆን አግዷል። የዩኤስ ኤርዌይስ ዋና ኃላፊ ዱክ ፓርከር የፍትህ ቢሮውን ውሳኔ እንደሚቃወሙና ይግባኝ እንደሚጠይቁ ነው የተናገሩት። የአሜሪካ ኤርላይንስ እና የዩኤስ ኤርዌይስ በፍትህ ቢሮ ውሳኔ መሰረት ውህደቱ በ2013 መከናወን ባይችልም ወደፊት ግን ውህደቱን ለማሳካት እንሰራለን እያሉ ነው። ዘገባው የቢቢሲ እና የዩሮኒውስ ነው። ለምሽቱ ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ዘገባዎቹን ያቀረብኩላችሁ አባይነት ጥላሁን ነኝ። አመሰግናለሁ።